በየአመቱ ክረምት ወቅት ከሚከናወኑ መርሃ ግብሮች አንዱ የክረምት በጎ ፍቃድ አገልግሎት ነው። ከሰኔ አንስቶ የተጀመረው ይህ መርሃ ግብር በሀገሪቱ የተለያዩ አከባቢዎች እየተካሄደ ነው። ይህ ተግባር በተለይም በአዲስ አበባ ከሰኔ 16 አንስቶ 1 ቢሊዮን ብር የሚገመት የበጎ ፍቃድ አገልግሎት ለመስጠት እየተሰራ ነው። የቤት እድሳት መርሃ ግብር አንዱ የበጎ አድራጎቱ ዘርፍ ሲሆን ይህንንም ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤን ጨምሮ በርካታ ከፍተኛ የመንግስት የስራ ኃላፊዎች ሲሳተፉበት ተመልክተናል። እንዲህ በዚህ በጎ ፍቃድ አገልግሎት 1,150,000 ሰዎች ተጠቃሚ ይሆናሉ ተብሎ ነው የሚጠበቀው። 2.8 ሚሊዮን በጎ ፍቃደኞችም እንደሚሳተፉ ታስቦ ወደ ተግባር የተገባ ሲሆን አፈጻጸሙ ምን ይመስላል የሚለውን ለማየት ወደናል ዛሬ ምሽት። ትክክል። ኃይለ ኢየሱስ ስዩም እስከ ሐምሌ 23 2013 ዓ.ም ያለውን አፈጻጸም የሚገልጽ አሃዛዊ መረጃዎችን ሊነግረን ስቱዲዮ ቢ ነው የሚገኘው። ኃይሌ፣ መቀጠል እንችላለን? መልካም፣ አመሰግናለሁ መታገስና ሰለሞን። እንግዲህ እናንተም እንደገለጻችሁት የ2014 በጀት ዓመት የክረምት በጎ ፍቃድ አገልግሎት በአዲስ አበባ ከሰኔ 18 2013 ዓ.ም መጀመሩ ይታወቃል። እንግዲህ እኛም ወደ እናንተ ወደ ተመልካቾች ልናደርስ የፈለግነው መረጃዎች እስከ ሰኔ 23 2013 ዓ.ም ያሉ መረጃዎች ነው። በቀዳሚነት ሰብአዊነት አገልግሎት ላይ ያለውን እንመለከታለን። እንግዲህ በሰብአዊ አገልግሎት ላይ በተደረገው የበጎ ፍቃድ አገልግሎት ማድ ማጋራት እናገኛለን። ወደ 800 ሺህ ሰዎችን በማድ ማጋራት ለማሳተፍ ታቅዶ 34,889 በጎ ፈቃደኞች በማሳተፍ ለ82,953 ሰዎች ማድ ማጋራት ተችሏል። እንግዲህ አንድ ቤተሰብ ለአንድ ሰው በሚልም እንደዚሁ የበጎ ፈቃድ አገልግሎቱ አንዱ አካል ተደርጓል። በዚህም 20 ሺህ ሰው ለመደገፍ ታቅዶ 8,534 ሰዎችን መደገፍ ተችሏል። በዚሁ 6,046 በጎ ፈቃደኞች እንዲሳተፉ ተደርጓል። እንግዲህ ሁለቱም አገልግሎቶች ማለት ነው አጠቃላይ በገንዘብ ስንተምነው ከ97 ሚሊዮን 159 ሺህ ብር በላይ የሚገመት የበጎ ፍቃድ አገልግሎት ተከናውኗል ማለት ነው። ሁለተኛው ማህበራዊ አገልግሎት ነው። እንግዲህ በማህበራዊ አገልግሎት ላይ በቀዳሚነት የምናገኘው ቤት እድሳት ነው። እንግዲህ ቤት እድሳት እንደምናውቀው ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም እንዲሁ ሌሎች ከፍተኛ የመንግስት ባለስልጣናት ጭምር ይህን የቤት እድሳት ፕሮግራም በማስጀመር ሲሳተፉ ተመልክተናል። ያን ተከትሎ በርካታ ወጣቶች በዚህ ውስጥ እየተሳተፉ ሲሆን እንግዲህ በእቅድ ደረጃ በአዲስ አበባ የተያዘው 2000 ቤቶችን ለማደስ ነው እየታቀደው። እንግዲህ እስከ ሐምሌ 23 ባለው መረጃ 1168 ቤቶች በመታደስ ላይ ነው የሚገኙት። ሌሎች ደግሞ 674 ቤት የሚሆነው እድሳቱ ተከናውኖ ተጠናቋል ማለት ነው። እንግዲህ ሌላኛውና ሶስተኛው መርሃ ግብር ከቤት እድሳቱ ወጣ ስንል አካባቢ ጥበቃና አረንጓዴ ልማት አገልግሎትን ነው የምናገኘው። በአካባቢ ጥበቃና አረንጓዴ ልማት አገልግሎቶች ላይ የምናገኘው የቆሻሾችን የማንሳት ስራም በዚህ ውስጥ ተካቶ የተከናወነ ነው። ወደ 20 ሺህ ሜትሪክ ኪዩብ ቆሻሻ ለማንሳት ታቅዶ 13,428 ሜትር ኪዩብ ቆሻሻ ማንሳት ተችሏል። 9,533,929 ብር የሚገመት የበጎ ፍቃድ አገልግሎት ማለት ነው። እንግዲህ ሸገርን እናልብሳ በሚለው የአረንጓዴ ልማት መርሃ ግብር ማለት ነው 7.5 ሚሊዮን ችግኝ ለመትከል ታቅዶ ነበር። ከ8 ሚሊዮን በላይ ችግኞች መታቀዳቸውና ከእቅድ በላይ መከናወናቸው ከወዲሁ ታውቋል ማለት ነው። በዚህም ከ32 ሚሊዮን ብር በላይ በድምር የሚገመት አገልግሎት ተሰጥቷል ማለት ነው። እንግዲህ በድምሩ በዚህ ሂደት ውስጥ 2.8 ሚሊዮን በጎ ፈቃደኞች መሳተፋቸው ታውቋል ማለት ነው። ሌላኛውና አራተኛው ጉዳይ አድርገን ከዚህ ከተመረጡ ዘርፎች ውስጥ የመንገድ ትራፊክ ደህንነት አገልግሎትን ነው የምንመለከተው። በመንገድ ትራፊክ ደህንነት አገልግሎት ላይ 3,569 በጎ ፈቃደኞች ተሳትፈዋል። 4,996,600 ብር የሚገመት በገንዘብ አገልግሎት ተሰጥቷል ማለት ነው። እንግዲህ የነዚህ አገልግሎቶች አጠቃላይ ወደ 12 ዘርፎች ናቸው በአገልግሎት ዘርፍ ተነጥለው ወደ በጎ ፍቃድ አገልግሎት የተገባው። የነዚህ አጠቃላይ ድምር ሲተመን ደግሞ ከታቀደው 1 ቢሊዮን ብር የሚገመት የበጎ ፍቃድ አገልግሎት 203,920,289 ብር የሚገመት የበጎ ፍቃድ አገልግሎት ተሰጥቷል ማለት ነው። እስከ ሐምሌ 23 ባለን ነው የተሳተፈ በጎ ፍቃደኛ ድምር ከእቅድ በላይ መሆኑ ነው የተገለጸው። እንግዲህ 2.8 ሚሊዮን አካባቢ በጎ ፍቃደኛ ይሳተፋል ተብሎ እስካሁን ባለው ወይም እስከ
ሐምሌ 23 ባለው ማለት ነው 2,973,322 በጎ ፈቃደኛ እንዲሳተፍ ተደርጓል። በዚህ ሂደት ታዲያ ተጠቃሚ ይሆናል በአጠቃላይ እስከ መጨረሻው ማለት ተጠቃሚ ይሆናሉ ተብሎ የሚጠበቀው የበጎ ፈቃድ አገልግሎት ተጠቃሚ ይሆናሉ ተብሎ የሚጠበቀው የማህበረሰብ ክፍል ከ1,150,000 በላይ ሲሆን እስከ ሐምሌ 23 ባለው አገልግሎት ተጠቃሚ መሆን የቻለው 209,841 ሰው ተጠቃሚ ሆኗል ማለት ነው። እንግዲህ ይህ የበጎ ፈቃድ አገልግሎቱ እስከ መስከረም 30 ነው የሚቆየው። ከ100 ቀናት በላይ የሚፈጅ ሲሆን በቀሩት ጊዜያት እነዚህ የቀሩ የተባሉት በእቅድ የተያዙት የበጎ ፈቃድ አገልግሎት እንደሚከናወንባቸው ነው የተገለጸው። እንግዲህ መረጃውን ያገኘ ነው ከአዲስ አበባ ወጣቶችና በጎ ፈቃድ አገልግሎት መምሪያ ቢሮ ነው። እንግዲህ አጠር አድርጌ ለመግለጽ ያለው አጠቃላይ መረጃ ይህን ይመስላል። ወደ መታገስና ሰለሞን ልመልሳችሁ ተመልካቾች። መልካም ኃይለ ኢየሱስ ስዩም፣ በአዲስ አበባ የክረምት በጎ ፈቃድ አገልግሎት መርሃ ግብር አፈጻጸምን በተመለከተ ላቀረብክልን መረጃ በጣም እናመሰግናለን።